ስሜ ሀና ዮሐንስ ይባላል። ወደ ኪነ ጥበቡ የገባሁት ሀይ ስኩል ተማሪ ያለሁኝ ነው። የምማረው መነን ነበረ። የቤተሰብ መምሪያ የቲያትር ኮርስ የሚሰጠው አጋጣሚ ያገኘሁና እዛ የተወሰነ የቲያትር ኮርስ ወሰድኩኝ። ከዛም የመመረቂያ ስራችንን ሰራን። መነን ውስጥ ዲምፕል የቲያትር ክበብ የሚባል ነበረ። እዛ ውስጥ ነው እንግዲህ ኪነ ጥበብን የጀመርኩት ማለት ነው። ልጅነት ደስ የሚል ነገር ነው። ቆም ብለህ ስታስብ እኔ ልጅነቴ ደስ በሚል ጊዜ ነው ያሳለፍኩት። እዚህ ደርሳለሁ። መቼም ዛሬ ላለሁበት እንትን ማንነት ትላንት ማስበው ነገር ነው አስተዋጽኦ ሊያደርግልኝ የሚችለው። አስብ ነበረ፣ እዚህ ሙያ ውስጥ መቀላቀል ፈልግ ነበረ። ፍላጎት ከጥረት ጋር ሲጨመር ያው ስኬት ይሆናልና ሆነልኝ። ይሄ ነገር ዝም ብሎ ዛሬ መጥቶ አይደለም፣ ለፍቻለሁ፣ ብዙ መስዋዕትነትም ከፍያለሁ። እንደ ቀልድ አይደለም፣ ከልጅነት ጀምሮ ያሰብኩት ነገር ነው። እግዚአብሔርም ለኔ ያዳልቷል፣ ፈጥኖልኛል። እውነት ልጅነቴ ጋር የነበረው ምኞቴ ነው ዛሬ የደረስኩበት። አንድ ሁለት ኮሜርሻል ማስታወቂያዎች ከሰራ በኋላ አፍሪካና ዘውግ እንደ አጋጣሚ ሄድኩና መስራት እንደምፈልግ ነገርኳቸው። በጥሩ ሁኔታ ነው የተቀበሉኝ። እዛ የተወሰኑ ስራዎችን ሰራ። የመጀመሪያ ስራዬና ከህዝብ ጋር ያስተዋወቀኝ ግማሿ ጨረቃ ነች። ከዛ ቀጠልኩ ከአፍሪካና ዘውግ ከነሱ ጋር ሆኜ ብዙ ስራዎችን ሰርቻለሁ። ይበልጥ ከሰው ከህዝቡ ጋር እየተገናኘ መጣ። ከማግባትሽ በፊት እጮኛ ማለት የከንፈር ወዳጅ ነበርሽ? ማይ በፍጡ እና ታዲያ እንዴት ህግሽ ነጣሽ? እኔ ምን አውቄ። በጣም ብዙ ክልሎች ዞሬ ቲያትር ሰርቻለሁ። እንዳጋጣሚ ሆኖ ግን ያ ቲያትር አዲስ አበባ አልወጣም። ስቴጅ የቲያትር ቤትን ስቴጅ ሳላገኝ ብዙ የቲቪ ስራዎችን ሰራ። ከዛ በኋላ ነው ሁለት አመት በፊት ሀገር ፍቅር አንድ ረመጥ የሚል ቲያትር እንደድል ሆኖ አገኘውና ጥሩ በቃ ስቲል እየታየ ነው ያለው። የመጀመሪያ ስቲል ስራ እሱ ነው። የሚገርመው ነገር ሁለት ፊልም ሰርቼ የመጀመሪያ ፊልም ሰርቼ ሲኒማ ቤት ሳይገባ ቀርቶ በጣም ተናድጄ ነበረ። ከዛ በኋላ ሲኒማ ቤት ይገባልኝ እንደድል ኮሞሮስ የሚባል የመጀመሪያ ስራይ ነው። ከኮሞሮስ በኋላ አልወድሽም፣ ከዛ በኋላም የተወሰኑ ወጥተዋል። እኔ እንጃ ከወር ከሁለት ወር በኋላ አንድ ሁለት ፊልሞች ይመረቃሉ ብዬ አስባለሁ። እንግዲህ በዚህ አመት በሲኒማ ቤት እንገኛለን ብዬ አስባለሁ። እርግጥ ነው ጉልበት የሚጠይቅ ነገር የስቴጅ ስራ ቀላል አይደለም፣ በጣም ከባድ ነው። ምንም የምትደብቀው ነገር የለህም፣ ሁለ ነገር ኦዲየንስ ጋር ነው። ፊልም ስትሰራ ምናልባት የመጨረሻውን ሲን የመጀመሪያ ቀረጻ ሊሆን ይችላል፣ ምንም ታሪኩን ሳትይዘው ነው የምትሄደው። ስቴጅ ስትተውን ግን ከመጀመሪያ ጀምሮ እስከ መጨረሻ ድረስ ታሪኩ ካንተ ጋር ነው የሚሄደው ና ብዙ እየተፈተንክበት ነው የምትሄደው። ስቴጅ ላይ መፈተን ደስ ይላል። እስከነ ስህተት እስከነ ምን ሰውን አሸንፈ ከርተን ኮል ስትወጣ የሚሰጥ ስሜት ደስ ይላል። ስቴጅ በደንብ ፈትኖኛል ብዬ አስባለሁ። ሞገስ አልፈልጋትም። በቃችኝ አለ። እንዴት ነው የማስቀው? ሶስን የመሰለች የማር ወለላ በእንዲህ አይነት ጅማታም አልፈልግሽም ከመባል በላይ ምን የሚያስቅ ነገር አለ? ወደ ሰው ለሰው የተቀላቀልኩት ያው ገበና ነው ያቀባበለኝ። ገበና ቁጥር አንድ ላይ ሰርቼ ነበር። ሰው ለሰዎች እነ ሰሌ ሲጠሩኝ በጣም ደስ ብሎኝ ነበረ። ብዙ ነገር ታገኛለህ፣ ቲቪ ላይ መስራት ብዙ ነገር ታገኝበታለህ፣ ብዙ የብዙ ሰው ፍቅር ታገኝበታለህ። እንደገና ሲነግሩኝ ተከታታይ ረጅም ክፍል እንደሆነ ሲነግሩኝ በጣም ደስ ብሎ ነበር የተቀላቀልኩት። ግን የሚደንቅ ነገር የተሰጠችኝ ካራክተር መጀመሪያ ሶስና አልነበረችም፣ ሌላ ካስት ነበር የተሰጠኝ እና በደንብ አድርጌ ነው መስፍኔንም ሰሌን በደንብ የለመንኳቸው፣ እባካችሁን ሶስና ነው ድጃት አለችን ካልሰራሁ ብዬ የተጫንኳቸውም ይመስለኛል። ሰሌም መስፍንም ቴንኪዩ ያሳሰርኳቸውም አልመሰለኝም። በፍቅር ወድጃት እየሰራዋት ያለች ካራክተር ነች፣ ደስ ትላለች። የኔ ጌታ አንተ ስልክ ማን የምመልስልህ? እንተዋወቅ ይሆን? አንተዋወቅም። አቶ ሞገስ አሁን ለምሳሌ ስለ ሶስና ብናወራ ሶስና ጋር አለ ብዬ ማሰብ ሳቋ ነው። ሳቃችን ይኖራል። አታገኙም። እኔ አሁን እኔ ሰው ለሰው ላይ ሀና የለችም። እኔ በማውራት አምናለሁ፣ እነጋገራለሁ።
ፍቅርን በመነጋገር ነው የምገልጸው። ሶስና ደግሞ ግግም ብላ በመነጋገር አይደለም እንትን የምትለቀቀው ለራሷን እልህ ነው የምትወጣ። አ ብዙ ነገር ያለም ያው ሳቃችን ጨዋታ መወደዳችን ምናልባት ያ ያመሳሰለን ይሆናል እንጂ ብዙ ጊዜ አላገኘዋት። ወይ ትለይ ሞገስ ያጋጥምሽ አላጋጥ ሞገስ እኮች ኮመንቻ ኮሮ ነው አላጋጥ እንዴ አይ እሪ ቢያጋጥመኝ እንዴት እንደም አላጋጥመኝ ግን አላጋጥመኝ እንደ ሞገስ አይደት ውይ አላጋጥመኝ ራታ አዘጋጅቼ እየጠበኩ ሳትበላ ስትተኛ እንደው ትንሽ አታፍሩ ከመምጣትሽ በፊት ደውለሽ አሳውቂኝ አልኩሽ ለዚህ ነበር በላ እንዴት ነው ፍቅረኛ ቤት ለመምጣት ደሞ ደውዬ ፍቃድ እንጠይቀው ራት በልቼ ነው የመጣሁት ደና ደሪ ሶስና ትሙት በዛ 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 በዛ